የዚህ ሰው ጉዳይ በጣም ነው ያስደንቀኝ። ትንቢቱ ሲመጣም በቦታው ነበርኩኝ። ዛሬ ተፈጽሞን በማየት ጌታ ልባርክ ወዳለውና ከዛሬ 4 ወር ወይ 5 ወር በፊት ይመስለኛል በ10ኛ ወር ላይ 2016 ዓመተ ምህረት ላይ መታስተውስ ከሆነ አባ ወደ አዲስ አበባ ጉባኤ አንዲት ሴት ኦርቶዶክስ ጌታን የማታውቅ ሴት የበረካታ የታሰሩ ሰዎችን ከገንዘብ ጋር በስቴፕራል የተያያዘ ይዛ መጣ ነበር። ትንቢቱም ስታመጣን ያስተውስ ነበር። ከታሰሩ ሰዎች መካከል አንዱ እሱ ነው። እንደዚህ አልክ፣ በረካታ ሰዎች በቅርብ ቀን ይወጣሉ አልክ። 181 እስረኛ ተፈታ። ቆማቹ ለጌታ ክብር አምጡ እስቲ። Hallelujah. ስንት አልከኝ? 180 በላይ እስረኞች። እ? 180 በላይ ነው። እንደምጣው? አይ ወጣ፣ አንተ ቃላ ወጣ። አዲስ አበባ ነበር ፕሮግራሙ። እዚህ ወልድ አርግልኝ። አንዴ ቁጭ በሉ። እጃችሁ ከፍ አርጉልኝ። እጃችሁ ከፍ አርጉልኝ። ነብይ ግሩም ጴጥሮስ ታስሮ ነበር? ታስሮ ነበር። ግን ስለሱ መጸለይ ሰዎች ነበሩ? ብዙ ሰዎች አሉ። በር ዘግተው ያለቀሱ ያሉ ሰዎች አሉ። ጴጥሮስ ይፈታ። ያዕቆብ እጣ በጴጥሮስ ላይ አይሆንም ይያሉ ነበር። በሲህተት የታሰሩ ሰዎች አይደሉ። ከነሱ 38 ሰዎች 38 ሰዎች ደብዳቤ ጽፎልኩዋ። ነት ነው። አንዱ ግን ጋቢ ነው ያለው። በነፍሱ ጉዳይ የገደሉ ምናምን ናቸው። እድሜልክ 25 አመት 18 አመት እንደዚህ አይነት አመት ጽኑ ስራት የተባለው ነገር 38ቶቹ ግማሹ 10 ብር ግማሹ 200 ግማሹ 100 ብር ግማሹ እንዲያሉ መጣብዳብ ጻፉና እንወዳለን ጸልይል ብሎ ላክ ጸልይ ትንብቱን አስተውሳለሁ። አንድ ሰው ይዛ መጣች ጋቢውን። ጋቢ የማን ነው? አንድ ሰው አለ እዛ ጋ ይወጣ ያገባሽ አልኳት። እነት ነው ወጥቶ አንቺ እሱ አንቺ ነው የሚያገባሽ አልኳት። አልዋሽም በእውነት ባለፈው አዲስ አበባ መጥቷል ተጋብቷል መስክረዋል። እነት ነው ለጌታ ክብራት አመጡ። ለመጀመሪያ ጊዜ ጉድ ይባላል እዛ ማርያም ቤት ትወጣላችሁ አልኩ። ወንጀለኛ ብቻ 180 ነው ከዛ በላይ ተፈታ ሲባል እነዚህ ሰዎች ድሮም ኢትዮጵያዊ ናቸው አሁንም ኢትዮጵያዊ ናቸው። እስከዛ ቀን አልተፈቱ ሲጸልይ ግን ተፈቱ። አሜን። ይችላል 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 ይችላል። ሁለት እጅ ከፍ አርጉልኝ። በሌሎች ሰዎች የማይደገም ድንቅና ታምራት ባንተ ይጀምራል። አሜን። ሆኖ የማይታወቅ ይጀምራል። ተደርጎ የማይታወቅ ይጀምራል። አራስ ለአንተ አዲስ ህግ ይወጣል ይወጣል። አዲስ ህግ ይወጣል ይወጣል። እግዚአብሔር ጣልቃ ይገባል ይገባል። ና ሰላም በለኝ። ሊኮን ነው አባ። እኔ የገረመኝ አንድ ነገር ሲናገረኝ ምን አለ? ከ2008 ዓመተ ምህረት ላይ 2008 ዓመተ ምህረት ላይ ስለ ክርስትና ምንም ሳቅ። ለምሳሌ እሱ የታሰረበት አመት 16 አመት ነው የተፈረደበት 16 አመት ነው የተፈረደበት። 2008 ዓመተ ምህረት ጀምሮ ወይም ደግሞ የኢየሱስ ድንቅ ስራ ለማቀፍ ቤተክርስቲያን የሚዲያ አገልግሎት መስጠት ከጀመረችበት ሰዓት ጀምሮ በርካታ ሰዎች ያንን ሚዲያ እስር ቤት ሆነው ይከታተላሉ። በርካታ ሰዎች ያንን ሚዲያ እስር ቤት ሆነው ይከታተላሉ። እየተከታተሉ ጌታን ከተቀበሉ ሰዎች መካከል አንዱ እሱ ነው። ጌታን ከተቀበሉ ሰዎች የሆነላቸው የሚታይ ሰንሰለት ብቻ አይደለም መንፈሳዊ ሰንሰለትም ጭምር ነው። እግዚአብሔር ከህይወታቸው የበጠሰው አሁን እንደዚህ ያለ ያ 16 አመት አዋጅ ተገልብጦ ዛሬ በፊታችሁ ቆሜ ጌታን እያመሰገንኩ ነው ይላል። 180 እስረኛ ቀላል አይደለም። አዋሳ ቆማችሁ ለጌታ እንደገና እልልታ ጭብጨባ ክብር አምጡ እስቲ። ይገባሃል ኢየሱስ ሰይ ከዚህ በላይ ለጌታ እልልታ ጭብጨባ ከፍ ባርጉለት እስኪ። አድርገህልኛልና ለዘላለም አመስ ጆቻችሁን ከፍ አርጎና አድርገህልኛልና ለዘላለም አመስግንሃለሁ። አድርገህልኛልና ለዘላለም አመስ ጆች ከፍ ይበሉና እና መስግንሃለሁ እና መስግንሃለሁ። ብዙ ጭብጨባ ለታለ ጌታ ይሁን ለስኪ።
ምንም ማላቆ ነገር ጌታ ምስክር ነው 16 አመትና 50 ሺህ ብር ተፈረደብኝ አንድ ልጅ አለ ያዋሳየው ከእኔ ጋር ታስሮ እዚህ ተቀብቷል እኛ እኔ ተቀበልኩት ጌታ በቲቪ ነው በሐዋሪያ ማለት ነው አንተ ነህ ናስቲ ወደዚህ ጌታና ምስክር ነው እስቲ ያው ከሱ ጋር ነበር የጌታን እየተከታተለ ነበር ማለት ነው ቻይናል የሐዋሪያ አንድ አይን ጨፍን እስቲ አይን ጨፍን እኔ እንሶ ቆይ በአይኔ አሁን ነው ማየው ግን በኢለቱ ጌታ ሲናገር ሰምቻለሁ በኢለቱ ሌላ ሁሉ ጌታ በብዙ ብሏል ለዚህ ሰው ጌታ ሲናገር በተለይ እዛ ታስሮ ካሉ ሰዎች መካከል እነት ነው እነት እኔ ምን ይሄ ወደዚህ ስላንተ ትምህርት ያቺ ሴት መሄዳል አንተ ነግራለች ምን ነው ያለችው ቸፌር ነው አለች ቸፌር ለጌታ ክብር አምጡስ ቆማችሁ ለጌታ ለታጭብጨባ ከፍ ፋልጉለስኪ ይችላ ታስሮ ያሉ ሰዎች አሉ በእኔ ታስሮ ካሉ ሰዎች መካከል ሹፌር እንትና እንትና የሚባለው ሰው yes እግዚአብሔር ለይቶ ያወጣሃል አሜን ለይቶ ያወጣሃል ያወጣኛል ስላንተ ጌታ ይባረክ እኔ አንተ ከሷ እንዳለ አላቀም እንጂ አንተ ራስህ ስታጸልይ ነበር በእውነት አው ፎቶውን ያመጣው ማለት ነው ያው ፎቶ አለ በጣም ገርሞኛል ይሄ ሰው ሁሌ ይመጣ ያጸልይኛል የታስሩ ሰዎች አሉ ይለኛል አስተውሳለሁ አው እንኳን ደስ አለ ጌታን አመስግኑላችሁ እስቲ ሃሌሉያ እንኳን ታሰርኩኝ ባልታሰር ኖሮ ይሄንን ጌታ አላገኘው የለም ሞቼ ነበር እ ምንም አላጠፋሁም ጌታ ምስክሬ ነኝ ቺፈር ነኝ እንደማንኛውም ሰው እየሰራ ነው ግን የትራፊክ አደጋ ደረሰብኝ 16 አመት ተፈረደብኝ ጌታ ደግሞ አዋጃ ወጣና ቃል እንደ እየጨጨቁ ነበር እሱ አዋሳ ነው ምኖረው ከዛ ከማረማ ቤት ወጥቶ ማለት ነው ከዛ ሂድ ይያልኩ የሬ አይጠራኝ ምናምን ሂድ በእናት ይያልኩ እኔ ደግሞ በራያ ያለው ብዙ ጊዜ አንተ ማለት ነው ያንተ ቻይናን ማየት እኔ እንኳን ታሰርኩ ባልታሰር ይሞታለሁ እንደገና ሁለተኛ ሞት ይሞታለሁ ነበር አሁን ለሌላ ሰው ራሱ ምስክር የሰጠው በሁለት ሳምንት ሳምንት ማለት ነው ማረማ ቤት ይሄ ፎቶም እንዲመጣ እንደ አዲስ አበባ እንዲመጣ ያደረኩት እኔ ነው ልጆቹን አስባስቤ ማለት ነው ዘመራ ቤት በሁለት ሳምንት ውድ እናመርከም ግን ከሳ በኋላ ብዙ አዛበል ዘውስ ብዙ ጌታን ማቀለማ በብርና በተለያየ ነገር ግን ጌታ ያድናል ይያልኩ ይዞርኩ ማለት ነው በጣም ነው የሚገርመው አባ የምታስተውስ ከሆነ ለዚህ ሰው ስም ይዞ ዝርዝር ይዞ እንደዚህ ጓደኞቼ ታስሯል ይያል እየተናገረ የነበረ ነው ስንት ሰው ወጣ ነው ያልከኝ 180 ሰው በላይ ነው እና ነሞት ባየን አከባን ራጂን እርገማን እስራኤል ደንሳ ኩመኑት ዱባተ ዋቀዩሞ ካራሳቲን እኒ ከምቱ የሮገባባ ከሰት ነው ጀዴ ከነቲ ባኔ ሩጋ ደፈውን ሞ ድርቀማ ኡፍኔ ሩጋባና ካና ለጌታ ከበራምቶ ወሪ መና ሂዳ ከሰጅረን ቶክ ወሪ መና ዳያ ከሰጅረን ወረ ሆስፒታል ከሰጅረን ወረ ረኮ አደዳ ከሰጅረን ወረይ ከሚሰበርባደን እነሞድኒ ባገን ከሲያር ገንጅረን ወረሰኒፍ እርጋናት ደበርሲቱ ማል ካናም ጀቹዳ ወንቲ ዱርሱ ዋቀይ ወጅንጅራቹዳ ጎፍታ ወጅንጅራቹዳ ወነንዱምቱ እንደርባ ወነንዱምቱ ወና ቧንቀም ነጀቹዳ አኒ አርገሮ ፍረት ዋቀዩ ስለነጃላቱፍ ወዶኑ ማን ያኪን በልይቶ ኮመሌ ካኑንደ ደሙ የቤተን ኡንዲ ከሰኑ ወሪ ማን ሰርሰ ጅርተንስ ወሪ ማን ሰርሰ ሳይ ጅርተን ላላ ቻይናሊ ከነ ላላ ጎፍታዳን አደምበይና ጀባዳ ዮረኪን ባያቴዩ ጉያ ለጌታ ክብር አባቴ ከ እንደዚህ ነው ያላለው በጣም ነው የሚገርመው በዚህ ሚዲያ እሺ ቆይሽ ቆይሽ አያችሁ የተደረገለት ሰው በቃ ዝም ማለት አይችልም ከጎናቸው ያለውን ሰው ነካርጉትና የተደረገለት ሰው በሉ ባካቸው ዝም ማለት አይችልም ኢየሱስ ያድናል እንደዚህ ነው ይያለ ያለው በዛ ሚዲያ እስር ቤት ያላችሁ ሰዎች እያያችሁኝ ያላችሁ ሰዎች ታቃላችሁ ምንም አጥፍቻ አይደለም የታሰርኩት ነገር ግን አጋጣሚ በሚመስል ሁኔታ እንኳንም ታሰርኩ ምክንያቱም ማለት ባልታሰር ኖሮ እሞት ነበር እሰበር ነበር በመንገድ ቀር ነበር በመታሰሬ ይሄንን እውነተኛ ጌታ አግኝቻለሁ ይላል ለጌታ ክብር አምጡ በዚህ አጋጣሚ አንድ ነገር ማለት እፈልጋለሁ በብዙ ችግር ውስጥ ያላችሁ ሰዎች በብዙ ጭንቀት ውስጥ ያላችሁ ሰዎች እግዚአብሔርን ያመለኩት ስሙን እየጠራው ለምን መከራ በዛብኝ ያላችሁ ሰዎች ይሄ መከራ ሊያጠፋችሁ ሳይሆን እግዚአብሔርን ክብር በሕይወታችሁ ላይ ሊገልጥ ነው ወይኔ አልሰማኝ ባክ ይሄ ያለህበት ነገር ያለህበት ችግር ያለህበት መከራ ሊያጠፋ ሳይሆን ታላቁን ጌታ በሕይወት ላይ ሊገልጥ ነው የሳምንት በኢየሱስ ስም መከራን አራጥፋችሁ ወደ ማዶ እምትሻገሩበት ምጅ
እሺ ማልጀ ተረካዱማ ማልጀ አማኒ አስዮም በይ ማቲንግ ያ ማነኔ እንጀራ ዋንቴፍ ዲበሜ ሃለ ጋር ዳነስቲ አከ ዋን ባይ ነቁራጀ አከናከረ እንደዚህ ነው የሚለው አባቴ እኔ ነኝ ጌታ ነኝ ተቀበልኩት ቤተሰቦቼ ደግሞ አዛብ ናቸው ጌታን ማያውቁ ስለሆኑ ከዚህ ወጥቼ ቤተሰቦቼን ማገልገል ስለምፈልግ ይቀባኝ ይያለ ነው መቀባት ፈልጋለሁ ይያለ ነው አልወጣም ይያለ ስይ ሃሌሉያ ለጌታ ክብር አታመጡም ለጌታ ክብር ለጌታ